እኛቸዋለን ጓደኞች። እኔ እንጃ፣ እሱ መድኃኒዓለም ነው የሚያውቀው። ግን እኛ እናስባለን። ጓደኞቼ እባካችሁን ጸልዩ፣ ለሀገራችን ጸልዩ። ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንዴት ናችሁ? የጠፋ ሰው አትፈልጉም ወይ? ቆየው ከገባው ምግቤንም ካያችሁ ቆይታችሁ አልመሰለኝ። እንደ እግዚአብሔር ፍቃድ እመጣለሁ። አንዳንዴም ደግሞ ከማድ ቤት ወጣ ብዬ እንደዚህ አንዳንድ ነገር ላጫውታችሁ ብዬ ነው የመጣሁት። እንዴት ናችሁ? ደህና ናችሁ ወይ? እየበረታችሁልኝ ነው ወይ? በያላችሁበት እህት ወንድሞቼ በርቱልኝ። እግዚአብሔር ከእናንተ ጋር ይሆን። ዛሬ ትንሽ ከማድ ቤት ወጣ ብዬ የመጣሁበት አላማ ምንድን ነው? ለእህቶቼ አንዳንድ ነገር ልናገራቸው ነው የመጣሁት። አይሻልም? አንዳንድ ነገር ከምግብም ወጣ ብለን አንዳንዴ እናውራ። ሁሉ ጊዜ እንግዲህ ዛሬ ከዩኒፎርም ወጣ ብለን እንግዲህ መኝታ ቤት ላይ አንዳንዴ እናውራ ብዬ ነው የመጣሁት ማለት ነው። ጓደኞች ዛሬ ስለምንድን ነው ላወራ የመጣሁት? አንዳንድ ልብስ ባለፈ ቪዲዮ ላይ እንዳያችሁት አንዳንድ ልብስ ገዝቻለሁ። ያው ብዙም ልብስ እኔ ብዙ ጊዜ ቢሆነኝም ግን እዚህ ልብስ አልገዛም። አገራችን በጣም ቆንጆ ቆንጆ ልብሶች ስላሉ እኔ አገሬ ላይ ነው የምገዛው ብዬ ነው ያሰብኩት። ግን አንዳንዴ ወጣ ስትሉ ደግሞ ረከስ ያለ ነገር ስታገኙ ትገዛላችሁ። እና ረከስ ያለ ነገር ከአገር ቤት ካለው ጋራ ደግሞ አመዛዝናችሁ ይሄ ያዋጣኛል ወይ ብላችሁ ብታገኙ ረከስ ያለ ነገር አይጎዳም አይደል ጓደኞቼ? እንደዛ ብዬ ነው እኔ የማስበው። እና ጓደኞቼ ዛሬ የገዛኋቸው ብዙም አይደሉም፣ ትንንሽ እቃ ነው የገዛሁት። ግን አሁን ለምሳሌ ይህ ሽቶ ገዝቻለሁ። ይህ ሽቶ ሁለት ነው የገዛሁት፣ ሁለት ሽቶ ነው የገዛሁት። ይኸውላችሁ ሁለት ሽቶ ነው የገዛሁት። ሽታው እዛው አይቼ ነው የገዛሁት። ግን አልተከፈተም፣ እንደምታዩት አልተከፈተም። ቆንጆ ሽቶ ነው። ስንት መሰላችሁ የገዛሁት? በጣም ርካሽ ነው፣ እውነት ለመናገር ርካሽ ሽቶ ነው እንዳትሉኝ፣ ርካሽ ነው እንዳትሉኝ። 56 ብር የነበረው 28 ብር ነው የገዛሁት እኔ። ይኸውላችሁ ይታያችኋል አይደል? 28 ብር ነው የገዛሁት። ሽቶ በጣም የሆነ እንትን ያላላል አይደል? የ28 ብር ገዝተሽ ምን አይነት ጥሩ ሽቶ ነው እንዳትሉኝ አደራችሁ። ሽታው እኔ በጣም የሆነ ጠንከር ያለ ሽቶ አልወድም እና ሳየው በጣም የሆነ ለስለስ ያለ ሽቶ አለ አይደል? እንደሱ አይነት ሲሆን ገዛሁት ማለት ነው። ጫማ ብትሉ ጫማ ሁን ነጠላ ጫማ ይሄ በአስር ብር ነው የገዛሁት። ብታምኑም ባታምኑ ወረቀቱ ጠፋ እንዴ? ወረቀቱ ጠፋ። ዘጠኝ ብር ነው እንደው የሚለው የሚገርማችሁ፣ 9 ብር ነው የሚለው። ይኸውላችሁ ይህ 9 ብር ነው የገዛሁት። 9 እንግዲህ አገራችን ብንገባ አናገኘውም አይደል? 9 ብር ነው የገዛሁት። ያኔ እናገኘው ይሆናል ግን ይሻላል። ያኔ ጥሩ ነው፣ በጣም ርካሽ ነው። በጣም ቲሸርቶች የሚገርማችሁ ቲሸርት ይሄን ቲሸርት ይኸውላችሁ ትልቅ ነው አይደል? ትልልቅ ነው ይኸውላችሁ፣ ትልልቅ ነው። እኔ ይሄ ለትንንሽ ልጆች ነው። ይሄ እንደምታዩት ይሄ ትንንሽ ልጆች ነው፣ የትንንሽ ነው። አምስት ብር አልነገርኳችሁም ብሩ። ሌላውን ላሳያችሁ ነው። ይሄ 5 ብር ነው የገዛሁት። ማርያምን 5 ብር ያው ሀገራችን ሲሄድ ጥሩ ነው፣ ግን ቢሆንም አናገኘውም። ይሄን አሁን ይሄን ቲሸርት ለትልቅ ሰው የሚሆን ነው ይኸውላችሁ፣ 5 ብር ይሄ 5 ብር ነው የተገዛው። ይታያችኋል አይደል? 5 ብር ነው የተገዛው ማለት ነው። እንግዲህ በእኔ ጥሩ ነው ብዬ ነው ያሰብኩት ጓደኞች። እኔ ለራሴ ሳስበው
ጥሩ ነው ብዬ ነው የገዛሁት። ሳየው ማለት ነው ብዙ ልብሶች ገዝቻለሁ። እነ የሴቶች ነገር ምናምን በጣም ርካሽ ነው። ግን ከሁሉም ነገር በጣም ደስ ያለኝ ነገር ሌላ ለጓደኛዬ የገዛሁላት ነገር አለ። ምንድን ነው የገዛሁት? ይኸውላችሁ ታያችኋል አለ ቆንጆ መስገጃ ለጓደኛዬ መስገጃ ገዛውላት ማለት ነው። ያው ጓደኛዬ በጣም መወዳት ጓደኛ አለችኝ፣ ለባሏ እና ለሷ ማለት ነው። ይሄ አንድ ለሷ አንድ ለባለቤቷ። በጣም መወዳት እጅግ በጣም መወዳት በጣም የሚወዳቸው ጓደኞች አሉኝ፣ ግን ይሄ አያችሁ ያምራል አይደል? ያምራል አይደል? መስገጃው በጣም ነው የሚያምረው። እና ጓደኞቼ ለጓደኛዬ መስገጃ ገዛውላት፣ እሱም ደስ ብሎኛል። ሽቶም ለሷ ነው አንዱ። ያው እንግዲህ አሁን መሄጃዬ ደርሶ ሳይሆን ለመሄድ አስቤም ሳይሆን ግን እንደዚህ ርካሽ ነገር ሳገኝ ለምን አልገዛውም ብዬ ነው የገዛሁት ማለት ነው። ርካሽ ነው። አሁን ይሄ መስገጃ የገዛሁት 20 ብር ነው። 20 ብር ነው የገዛሁት እና ጠንካራ ነው፣ ቆንጆ ነው። እንደውም ለስጦታ ነገር ሲሆን የሆነ ጥሩ ነገር ነው አይደል? የሚወደድ ነገር ተፈላጊ የሆነ ነገር ነው አይደል መሆን ያለበት። እኔም በጣም ለምታከብሩት ሰው የሚሰጥ ብዬ ነው ያሰብኩት እና መስገጃ ገዛውላት። ጓደኞቼ አሁን ያለንበት የኢትዮጵያ ነገር ያው ያሰጋል። አሁን እንገዛዋለን፣ ስሜታዊ ልሆንባችሁ እችላለሁ፣ በጣም ይቅርታ። ቻሉኝ። በጣም አልቃሻ ነኝ እኔ በተፈጥሮዬ። ትንሽ ነገር ከእንትን ካልኩኝ ለቅሶ ይቀድመኛል እና ይቅርታ። በጣም ጓደኞቼ ምን መሰላችሁ፣ አገራችን ያለበት ሁኔታ ያስፈራል። እኛ እዚህ አገር አለን ብለን አገር ለመግባት ብለን እንገዛዛለን፣ ያለውን ነገር እናጠራቅማለን። ነገ አገር አለን ብለን ማለት ነው። ነገ አገር እንገባለን ብለን ማለት ነው። አገር አለን ብለን ማለት ነው። ግን አገራችን እንደምታዩት ነው። እኔ ሙስሊም ጓደኛ አለችኝ። በረመዳን በጣም ማስታውሳቸው ብዙ ትውስታዎች አሉኝ። በጣም ማለት ነው ከጓደኛዬ ጋር ያሳለፍኩት ረመዳን ሲሆን ሾርባ ይናፍቀኛል፣ ሳምቡሳው ይናፍቀኛል፣ ሁሉም ነገር በቃ ያለውን ድባቡን ሁላ ይናፍቀኛል። በቃ ደጅ ላይ አስፋልት ላይ ያለውን ነገር ሁሉም ይናፍቀኛል። ያ ነገር ግን አሁን አለ ወይ? እኛ እንግዲህ የምናበላሸውም እኛ ነን፣ የምናስተካክለውም እኛ ነን አይደል? ግን ምንድን ነው እኛም በተቻለን ማስቀጠል እንችላለን፣ የነበረውን ነገር ማለት ነው። የነበረውን ነገር እንደነበረ ማቆየት እንችላለን እኛ ካላበላሸ ነው። ግን እያበላሸው ነው። እዚህ ሰው ሀገር ተሰደን ሁሉ ነገራችን ይቀየራል። ለምን እንደሆነ አላውቅም። እኔ ከሙስሊም ጓደኞች የነበረኝ ፍቅር አሁንም እንዳለ ነው። እዚህም ጓደኞች አሉኝ፣ ሙስሊም ጓደኞች፣ በጣም ቤስት ጓደኞቼ ናቸው። ምንም ነገር ምለያቸው ነገር የለም። ከክርስቲያን ከሙስሊም ብዬ ምለያቸው ነገር የለም። ጓደኞቼ ራሱ ማለት ነው እነሱም ያውቃሉ።
ግን ራሳችን አወቅን ብለን ደግሞ በጣም ለየት ያለን ደግሞ አለን አይደል? ከባህላችን ወጣ ብለን ይሆን አለ አይደል? አወቅን ያልንበት ነገር አለ አይደል? እጅግ በጣም የሆነ እንዴት ነው እኔ ያወቅኩኝ ሼህ ሆንኩኝ ቄስ ሆንኩኝ፣ በቃ አንድ ምዕራፍ ምናልባት አንድ ምዕራፍ ይሆናል ያወቅ ነው ከመጽሐፍ ቅዱስ ወይም ከቁርአንም የሆነ ነገር ነው ምዕራፍ ነው ያወቅ ነው። ግን ካለኛ የሚያውቅ ሰው የለም። በቃ እንዲነን እንዲነን። እኔ አሁን ስለ ሃይማኖት ልነግራችሁ አይደለም፣ ግን ይሄንን የገዛሁበትን ምክንያት ልነግራችሁ ነው። እኔ ክርስቲያን ነኝ፣ ማህተብ አላሰርኩም። እንግዲህ ተበጥሶብኝ ነው እንጂ ማህተብ አለኝ። ማህተብ ያለኝ ወይም ደግሞ ንጹህ ኦርቶዶክስ ነኝ፣ ዘር ማንዘሬ ማለት ነው። ግን ጓደኛዬ ግን ሙስሊም ናት፣ ጎረቤቶቼ ሙስሊም ናቸው። ግን እኔ ለነሱ ይሄንን ስለገዛው ሃይማኖቴን ቀየርኩ ማለት አይደለም። ለነሱ ክብር እንዳለኝ ነው ማሳያቸው አሁን ይሄን ማለት ነው። ለነሱ አሁን እኔ ሆን ብዬ ለነሱ ይሄንን የገዛሁት ለነሱ ክብር እንዳለኝ ለማሳየት ነው። ገባችሁ አይደለ? እናንተ ይሄንን በማደርጋችሁ የእናንተ ሃይማኖት የሚነካ ነገር የለም። ክርስቲያንን በማክበራችሁ የእናንተ ሃይማኖት የሚነካ ነገር የለም። እኔ ሙስሊምን በማክበሬ ሃይማኖቴን አይነካም፣ ጭራሽ የእኔን ይከበርልኛል ማለት ነው። ይሄንን እኔ ይሄንን ከንዱራ ማስባቸው ለባሏ ከንዱራ ባለብሰው ነው ምለው። ከሱሪ ወደ ከንዱራ ቢሄድልኝ ደስ ይለኛል ባሏ ማለት ነው። በሃይማኖቱ የሚፈቀድ ልብስ ስለሆነ ማለት ነው። እና ማስበው ራሱ ከንዱራ ይዤለት እሄዳለሁ ለሱ። በቃ እኔ እንዲህ ነው ማስበው። እና ጓደኞቼ ከስራችሁ ውጪ ከአላማችሁ ውጪ በሃይማኖት የምትራመዱት ነገሮች፣ አንቺ ሙስሊም ነሽ፣ አንቺ ክርስቲያን ነሽ፣ አንቺ ይሄ ዘር ነሽ፣ አንተ ያ ዘር ነህ የምትባባሉት ነገሮች ይቅር። ነገ የምትገቡባት ሀገር ናት። ነገ እትብታችሁ የተቀበረባት ሀገር ነገ ትገባላችሁ። አሁን እዚህ ሰርታችሁ በአንድ ደቂቃ ውስጥ ነገ ተነስታችሁ ውጡ ስትባሉ ወዴት ነው የምትሄዱት? ወደ ሀገራችሁ ነው። አሁን የሚሞቱትን ህዝቦች እያያችሁ ነው። በአንድ ጉድጓድ ውስጥ ዘራቸው አልተቆጠረ፣ ምናቸው የለ። በአንድ ጉድጓድ ውስጥ የተቀበሩትን እያያችሁት ነው አይደለ ጓደኞቼ? ባልሳሳት ማለት ነው። ምን እሳሳት አለው? ይሄ እኮ ምንም እሳሳተው ነገር የለም። እያያችሁት ነው አይደል? ሚዲያ ላይ በአንድ አማራ የለ፣ ጉራጌ የለ፣ ኦሮሞ የለ በአንድ ጉድጓድ ውስጥ ተቀብሮ ሬሳቸው በአንድ ጉድጓድ ውስጥ እንትን ብለው ነው ያሉት። ወንድ የለ፣ ሴት የለ። እንደዚህ ሆነው እያያችሁ እናንተ ትለያያላችሁ። በየኢጃዛ ቤት አንቺ ኦሮሞ ነሽ በዛ በኩል ተኛ፣ አንቺ አማራ ነሽ በዛ በኩል ተኛ፣ አንቺ እንዲህ ነሽ በዛ በኩል ሁኚ ትባባላላችሁ። ነገ ግን ዛሬ የሆነ ነገር አደጋ ቢደርስባችሁ አንቺ ኦሮሞ ነሽ እዛ ጋ ተቀበሪ፣ አንቺ አማራ ነሽ እዛ ጋ ወይም ሌላ አገር እዛ ጋ ነሽ አትባባሉ። በአንድ ጉድጓድ ውስጥ ነው የምትገቡት። አንድ ሜትር ናት እንዲች ተመትራ ነው የምትቀበሩት ማለት እሱም የተስተካከለው ሞት ከሞታችሁ ማለት ነው። ግን በየወጡበት እየሞቱ ወንድሞቻችን እያያችሁት ነው በየአደጋው እንዴት እንደሚሞቱ። ግን እንደነበር ነው እንደ ጥንቱ ብንሆን ግን የት በደረሰ የት በደረስን እናንተ ትባላላችሁ። ዛሬ ገና ከሽንት ቤት ማጠብ ያልወጣን ሰዎች ነገ አገራችን ተቸግረን ነው እንጂ የመጣ ነው እኮ። ባንቸገር ኖሮ ሰው ሀገር አንሰደድም ነበር። ያንን ችግር ደግሞ እያለ ገና ሌላ ችግር ሰው በሰው ላይ ልጅ እናት አዝላ እየተደፋች እያያችሁ ነው አደለ? ምን አይነት ስራ ነው የምትሰሩት እናንተ? እንደዚህ እያያችሁ እኮ ስራ ሰሩ። እኔ አንዳንዴ ወጥ አለ ማነው ጨው ታቀርባላችሁ። አንዴ እንደዚህ በማልቀስ ራሳችን ያመናል።
ተመልሰን ደግሞ ሚዲያ ላይ ወጥተን ደግሞ አንቺ እንዲነሽ አንቺ እንዲነሽ እንባባላለን። ጓደኞች ይሄን ለማንም አይጠቅሙም። ንንገራችሁ፣ እኔ እንዳለቀስኩት ቢሆን ኖሮ የሞቱት ይመለሱ ነበር። እኔ እንደማለቅሰው ቢሆን ማለት ነው። ቀን በቀን ሚዲያ ያው አትገባ አንገባም እንዳንል እንገባለን፣ በቃ ግድ ነው። ግን ገብተን ደግሞ የምናየው ነገር የሚያስጠላ ነገር፣ በቃ ስራችን እንዳንሰራ ቀን በቃ እኔ አይምሮዬ ነው በቃ ሁሌ የራስ ምታት ክንን እየወሰድ ነው ስራ የምንሰራው። ማዳም ቤት ሆነን እያለቀስን ሚዲያ ላይ በሚታየው ነገር እያነባን የእኛም ባኮ ድንገት መድኃኒዓለም እንደው ምሕረቱን ቢያወርድልን ጥሩ ነበር፣ እንደው ለቅሷችን አይቶ ማለት ነው። እንደው እዛ እንደው ድፍት ብለው በመስጊድ የሚያለቅሱት በቤተ ክርስቲያን የሚያለቅሱት የእነሱ እንባ እንደው ቢመለስልን፣ እንደው መድኃኒዓለም እንደው ፊቱን ቢያዞርልን ጥሩ ነበረ። ግን እንደው አልቅሰን ላንመልሰው ነገር ተመልሰን ደግሞ ዛሬ አለቀስን ሚዲያ ላይ ወጣን፣ ነገ ደግሞ ሌላ ነገር እናወራል። በተለይ እዚህ ቲክቶክ ላይ ያላችሁ በተለይ ማለት ስራችሁ ዛሬ ሰው ሞተ ፎቶ እየለጠፋችሁ ዳንስ ነው። ሰው እንዴት በሰው ሞት ዳንስ ይደንሳል? ምንስ ሲሞት እንስሳት ሲሞት ራሱ ያሳዝናል አይደለ ጓደኞች? እኔ እንስሳት ራሱ ሲሞት ያሳዝናል። ያለን ይሄ አብሮን የሚኖር ውሻ ሲሞት ያሳዝናል አይደል? እንዴት ሰው ሲሞት ፎቶ ለጥፋችሁ ትደንሳላችሁ? ዛሬ ቄስ ሼክ ይሰራችኋል፣ ነገ ደግሞ የሆነ ነገር ትሆናላችሁ፣ ነገ እንዲህ ትሆናላችሁ። እንደው ዋይፋይ ተመቸን ተብሎ እንደው በማዳም ቤት እንደው እንደፈለግን ተብሎ እንዴት ሰው እንደዚህ ይሆናል? እንደው የሚጨብጠው የሚይዘው እንዴት ይጠ እናንተ እዛ ሄዳችሁ ቲክቶክ ላይ ቁም ነገር የሌለው ነገር ቲክቶክ ላይ በጣም ቁም ነገር የሚያሳልፉ ልጆች አሉ ጓደኞች፣ በጣም ማለት ነው። በሃይማኖታቸው ሙስሊም ሆነ ክርስቲያን ሆነ በሃይማኖታቸው በትንሽም ነገር ቢሆን ትንሽ ነገር አስተላልፈው ይወጣሉ፣ ጥሩ ነገር ማለት ነው። ሌሎቹ ደግሞ አባልተው ወይም አላኩሰው የሚወጡ አሉ። ግን ቲክቶክ ብዛ ላይ ከምዘሉ ቁም ነገር ስሩ። እናንተ ዩቱብ ብትከፍቱ ዩቱብ ከፍታችሁ የሆነ ነገር ጥሩ ነገር ብታስተላልፉ አንድ ሰው ይማራል። ምግብ የምግብ ሙያ ካላችሁ ምግብ ብታስተላልፉ ሌላ ማያውቀው ይማራል። የእጅ ሙያ ካላችሁ በእጅ ሙያችሁ። ጓደኞቼ አትሳሳቱ። ጊዜው በጣም የሚያስጠላ ጊዜ ነው። በጣም አልቅሰን ማይወጣልን በቃ ሁሉም ነገር ደምደም ያለበት ጊዜ ነው ጊዜው። እና እቺ ያላችሁበት ዓለምም በጣም አጭር ናት። እንደገና ደግሞ ሰው ቤትም ያላችሁበት ሰው ቤትም ደግሞ በአንድ ደቂቃ ውስጥ ውጡ የምትባሉበት ሰው ቤት ነው ያላችሁ። አገራችሁ እንዲበላሽ አገራችሁ እንቅጥቅጡ እንዲወጣ እንዲሆን አታድርጉ ጓደኞች። ባላችሁበት በየሃይማኖታችሁ ጸልዩ። በጸሎት ደግሞ ሰነፍ የሆነው ደግሞ አግዙን በጸሎታችሁ። እኛ ስናነባን የሚሆን ነገር የለም። በእርግጥ ግን እግዚአብሔር ፊቱን ይመልስልን፣ እግዚአብሔር ይቅር ይበለን። እውነት የሰራ ነው በጣም ትልቅ ስህተት አለ፣ ትልቅ በደል አለ። ኢትዮጵያ ውስጥ ትልቅ ስህተት ተሰርቷል። የሰው ደም እንደ ወንዝ ፈሷል። ግን እግዚአብሔር ያንን ኃጢአታችን ይቅር ብሎ የበፊቱን ሰላማችንን ያምጣው። የበፊቱ እኔ ይናፍቀኛል። እንግዲህ ከዚህ በፊት የኖሩትን አስበው፣ በእኔ እድሜ ደግሞ ያሳለፍኩትን ይናፍቀኛል። እንደዚህ አይነት ህይወት ያለው ብዬ በህይወቴ እኔ አላስብም ነበር። እውነቴ ነው የምላችሁ ጓደኞች። አሁን እኔ ላሳያችሁ የመጣሁት የገዛሁትን ልብስ ላሳያችሁ ነው። ግን ይሄንን መስገጃ ለምን እንደገዛሁት ልነግራችሁ ነው። ልብሱ ርካሽ መሆኑን ርካሽ ቦታ ሄዳችሁ እንድትገዙ ለማሳየት ነው የመጣሁት። ግን ጓደኞቼ የሚያስለቅሰኝ የድሮ ፍቅራችን አለ ወይ? አሁን ይሄንን ገዛው የት ነው የምገባው? አገራችን ሰላም አለ? እንገባለን፣ መግባታችን አይቀርም። የድሮ ጓደኞቻችን በቦታቸው እናገኛቸዋለን ጓደኞች? እኔ እንጃ።
እሱ መድኃኒዓለም ነው የሚያውቀው። ግን እኛ እናስባለን። ጓደኞቼ እባካችሁ ጸልዩ፣ ለሀገራችን ጸልዩ። ስሜታዊ ስለሆንኩባችሁ በጣም ይቅርታ። እኔ በጣም ስሜታዊ ነኝ። እንዲሁ ዝም ብዬ እንደዚህ አይነት ነገር እንኳን አይቼ እንዲሁ ያስለቅሰኛል፣ የሀገሬ ነገር ማለት ነው። እና ጓደኞቼ እባካችሁን እባካችሁን ለሀገራችን ጸልዩ። ሀገራችንን ሰላም ያደርግልን። ሙስሊም ክርስቲያኑ ልክ እንደ በፊቱ ተዋዶና ተፋቅሮ ያንተ ዘር ያንቺ ዘር ሳንባባል አብረን በልተን አብረን ጠጥተን እንዳደግ ነው ሁላ የበፊቱን ሰላማችንን ያምጣልን። ጓደኞቼ እንዳልኳችሁ አላማዬን ረስቼ ወደ ሌላ ቦታ ገባሁኝ። እንግዲህ እንዳልኳችሁ በጣም በርካሽ ነገር አቅማችሁ በሚፈቅደው ነገር እንድትገዙ እሱን ለማሳየት ነበር የመጣሁት። እኔ ወደ ሌላው ሄድኩኝ። አሁን ሌላ ነገር ላሳያችሁ አልችልም፣ ስሜቴ ወደ ሌላ ሄዶብኛል። እና ጓደኞቼ በያላችሁበት ሰላማችሁ ይብዛ፣ ሰላም ሁኑልኝ። ሀገራችን ኢትዮጵያ ሰላሟን ያብዛልን፣ በያለንበት ሰላም እንሁን። ከዘረኝነትና ከጎጠኝነት ይሄ ከሃይማኖት ነክ ነገር እግዚአብሔር ይገላግለን። ንጹህ ኢትዮጵያዊ የበፊቷን ንጹህ ኢትዮጵያዊ ያድርገን መድኃኒዓለም። በያላችሁበት ሰላማችሁ ይብዛ። ቻው።